ሰላም ዛሬ ከኮምፒውተር ሾርትከቶች ጋር ተመልሰን ተገናኝተናል። ለዛሬ 7 ሾርትከቶችን አዘጋጅቼላችኋለሁ። ከዚህ በፊት ባሳየኋችሁ ሾርትከቶችና የኮምፒውተር ቲፖች እየተጠቀማችሁባቸው እንደሆነ ተስፋ አደርጋለሁ። ያ ቪዲዮ ያልደረሳችሁ ደግሞ ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እሺ ወደ ዛሬው እንመለስ። አብዛኞቻችን ኢንተርኔት ስንጠቀም የተለያዩ ዌብሳይቶችን ለማግኘት www. የዌብሳይቱን ስም .com አድርገን ሰርች እናደርጋለን። በአጭሩ ግን የምንፈልገውን ዌብሳይት ስም ብቻ ጽፈን ኮንትሮል + ኢንተርን ብንጫን www እና .comን ራሱ አስገብቶ ዌብሳይቱን ይከፍትልናል ማለት ነው። ሌላው ደግሞ ኮምፒውተራችን ላይ አንድ ስራ እየሰራን ሌላ ፕሮግራም መክፈት ብንፈልግ የከፈትነውን ሚኒማይዝ አድርገን ከዛ የምንፈልገው ፕሮግራም ያለበት ቦታ ሄደን ነበር ከፍተን የምንጠቀመው አይደል? ይህን ስራ ለመቀነስ ከፈለግን የምንፈልጋት ፕሮግራም ላይ ሄደን ራይት ክሊክ እንጫናለን። ከዛ ፕሮፐርቲስ የሚለው ውስጥ ሾርትከት ኪ የምትል እናገኛለን። ባይ ዲፎልት ነን የሚል ነው የምናገኘው። እሱ ላይ የፈለግነውን ሌተር እናስገባለን። እኔ ዲን አስገብቻለሁ። ከዛ ኮንትሮል + አልት + ዲ አድርጎ ያስቀምጥልኛል። አፕላይ አድርገን እንወጣለን ማለት ነው። ዜን እንደቀድሙ ሌላ ነገር እየሰራን ይሄን ፕሮግራም መክፈት ብንፈልግ ያስገባናትን ሾርትከት ኪ መጫን ብቻ ነው። ማለት ኮንትሮል + አልት + ዲን ስንጫን ይከፍትልናል። እሺ ብዙ የተከፈተ ዊንዶዎች ኖረውን ሚኒማይዝ ለማድረግ ደግሞ በባለፈው ቪዲዮ የመጀመሪያዋን ዊንዶ ሼክ በማድረግ ብቻ ሚኒማይዝ ማድረግ እንደምትችሉ አሳይቻችኋለሁ። ከላይ ሰጀሽን ካርድ ላይ ቪዲዮውን ጠቁሜያችኋለሁ። እንዲሁም ዲስክሪፕሽን ቦክስ ላይም ሊንኩን አስቀምጫለሁ፣ እዛ ላይ ታገኙታላችሁ። ዛሬ ደግሞ ብዙ የተከፈቱ ዊንዶዎችን ዊንዶስ + ኤም ኪን በመጫን በቀላሉ ሁሉንም በአንድ ላይ ሚኒማይዝ አደረግን ማለት ነው። ከዛ ሚኒማይዝ የተደረጉትን ዊንዶዎች ደግሞ ሁሉንም በአንድ ላይ መመለስ ከፈለግን ዊንዶስ + ሺፍት + ኤም ኪን እንጫናለን ማለት ነው። ዊንዶስ + ፒሪየድ ኪ ወይንም ዶት ምትለዋን ስንጫን የኢሞጂ ኪቦርድ ይመጣልናል። ኢሞጂን የማያስጠቅሙ ዌብሳይቶችና ፕሮግራሞች ላይ እንዲህ በቀላሉ ኢሞጂዎችን ማግኘት ትችላላችሁ። ነገር ግን ዊንዶስ 10 ተጠቃሚ ለሆናችሁ ብቻ ነው የሚሰራው ይህ ሾርትከት። ትልልቅ ወርድ ወይንም ፒዲኤፍ ፋይሎችን እየተጠቀምን ብዙ ጊዜ ወደ ላይና ወደ ታች እየተመላለስን ነው የምናነበው ወይንም አሳይመንት አሊያም የምንፈልገው ኢንፎርሜሽን ሰርች የምናደርገው። ኮንትሮል + ሆም ኪ ከትልቅ ፋይል መሃል ላይ ከነበርን ወደ መጀመሪያው ፔጅ ይመልሰናል። ኮንትሮል + ኢንድ ኪ ደግሞ በተቃራኒ ወደ መጨረሻው ፔጅ ይወስደናል ማለት ነው። ለዛሬ እንግዲህ እነዚህን ያዘጋጀሁት እንደምትጠቀሙባቸው ተስፋ አደርጋለሁ። በሌሎች ቪዲዮዎች እንድንገናኝ ሰብስክራይብ ማድረግ አትርሱ። እንዲሁም የደውል ምልክቷን ተጭናችሁ ኖቲፊኬሽናችሁን ኦን ካደረጋችሁ በሳምንት 2 የምንለቃቸውን ቪዲዮዎች ወዲያው እናንተ ጋር ይደርሳሉ። እንድሰራላችሁ የምትፈልጉት የቪዲዮ ሀሳብ ካላችሁ ኮሜንት ላይ ጻፉልኝ። አመሰግናለሁ። መልካም ጊዜ ይሁንላችሁ።